በሀገሪቱ ላይ በተለይም የአለም ሀያላን በሚባሉ ሀገራት እየደረሰባት ያለው ጫና ዜጎቿንም ሆነ የሀገሪቱን ለዋላዊነት የሚያከብሩ ወዳጅ ሀገራትን ያስቆጣ ሆኗል እየበረታ የመጣውን የምዕራባውያን ጫና በመቃወምም እነዚህ ሀገራት በኢትዮጵያ የውስጥ ጉዳይ ላይ የሚያደርጉትን ጣልቃ ገብነት እንዲያቆሙ የተለያዩ ጥረቶች እየተደረጉም ይገኛሉ ለኢቲቪ አስተያየታቸውን የሰጡት የአዲስ አበባ ነዋሪዎችም ኢትዮጵያ ለዘመናት ነጻነቷን አስጠብቃ የኖረች ሀገር በመሆኗ በሀገሪቱ የውስጥ ጉዳይ ላይ የውጭ ሀገር መንግስታት የሚያደርጉት ጣልቃ ገብነት ተቀባይነት እንደሌለው ተናግረዋል እኛ በነፃነት በዚህ ምድር ላይ መኖር ሲገባን እኛ የነጻነት ባለቤት ሆነን እንደገና እነሱ እጃችን ለመጠምዘዝ የሚሞክሩ ሙከራ እም እንደ ማንኛውም ኢትዮጵያ ይሰማኛል አሜሪካኖች የሚሆኑ አውሮፓዎች ምናልባት የሚሰጡ ስንዴ ሊሆን ይችላል ነጻነታችን አይሰጡንም ኢትዮጵያ የማነታችን አይከለክሉንም ስለዚህ እያንዳንዳችን ተዘጋጅተን እራሳችን ጠብቀን ኢትዮጵያን ማስከበር መጠበቅ አለብን የሚል ነገር አለ አንደኛ ነገር እኛ ሀገር የተለያየ ሪሶርሶች አሉ ያለ መጠቀም የሚያደርጉት ጥረት ነው ሁሉም ነገር በውይይት ነው መሆን ያለበት ጣልቃ መግባት አይችሉ እኛ በአሜሪካ ጉዳይ ላይ ጣልቃ እኳ አንገባም ጉዳይ ጣልቃ አንገባም ራሳችን በራሳችን ማስተዳደር ፈጣሪ ሰጠን ጸጋ ስለሆነ አድዋላ ላይ እንዳደረግነው ሁሉ በወሬ ሳይሆን በተግባር እያንዳንዳችን ኢትዮጵያን ወደተሻለ ደረጃ ለማሻገር መጣር በሀገሪቱ ይህን መሰል የውጭ ጫና ለማሳደር የሚሞክሩ አካላት መበራከት በሀገራዊ አንድነት ላይ በሚታዩ መከፋፈሎች የሚፈጠር በመሆኑም ይህን አይነት ለውጭ ጣልቃ ገብነት አሳልፈው የሚሰጡ የውስጥ ጉዳዮችን በትብብር መፍታት እንደሚገባም ተናግረዋል የዲፕሎማቲክ ጫናውን ለመወጣት እኛም መስራት አለብን ትልቁ የዲፕሎማቲክ ጫናውን ደግሞ እንትን ለማለት የሚቻለው የውስጥ ህብረትን መፍጠር ነው መፍትው ይሄ ነው ይህን ካደረግን ሪሶርሳችንን እንጠቀማለን ሪሶርሳችንን ከጠቀም መጠቀም ከቻል ቀስ በቀስ ከድህነት አረንቋም እንወጣለን እንደ ሀሳብ በሀሳብ መለያየታችን ምንም ችግርን ግን አንድ ሊያደረገን የሚችል ነገር ደግሞ መኖር አለበት ሁኔታዎቹ በምን አይነት መልኩ ሊስተካከሉ ይገባሉ የምለውን ቁርጠኛ አቋም ይዘን ህግ እንዲከበር ሁሉም የበኩሉ አስተዋጽኦ በማድረግ እነዚህ ነገሮች ሊስተካከሉ ይችላሉ ብዬ አምን አለው እኔ ድርጊቱ የሀገርን ለዋላዊነት የሚጋፋ መሆኑን የተናገሩት አስተያየት ሰጪዎቹ ሀገራቱ ከኢትዮጵያ ጋር ያላቸውን የረጅም ዘመናት ወዳጅነት ከሚያጠለሹ ድርጊቶቹ ይልቅ በኢትዮጵያ ላይ የሚኖራቸውን ገንቢ ሚና በሚያሳድጉ ጉዳዮች ላይ ትኩረት በማድረግ መስራት እንደሚኖርባቸው ገልጸዋል አንድ ቤት ስገቢ አንኳፕቶች ነው ምገቢ ዝም ተዘሎ አይገባም ስለሆነ ምንድነው ከመንግስት ጋራ ባለ ፖሊሲ ተወያይቶ ምን ብሎ ነው መሄድ ያለባቸው እንጂ ዝም ብሎ ምራባያን ሆን አሜሪካም ዘሎ አገር ልቆጣጠር ማለት የፈጣሪ የሰጠሽን ሀገር ማንም አይችልም እዚህ ጋር ምንድነው እጃቸውን አንስሰው ከኛ ጋራ በትብብር ቢሰሩ ተጠቃሚ ነው የሚሆኑት ግቢ እንደተሄድ ነው ሰጥቶ መቀበል ነው ይህ ስለሆነ በዛ መር ሄዱ ጥሩ ነው ብዬ ነው የምለው እነዛ ሀገራት የኢትዮጵያ ጥቅም የኢትዮጵያ ግዴታ መብቷም ጭምር ምንድን ነው ብለውን ከግምት ማስገባት ያስፈልጋል እነዛ ጠልቃ ገብነቶቹም ቢሆን በፍጹም በማንኛው መመዘኛ ተቀባይነት እንደሌለው እነሱም ሊረዱልን ይገባል ከሰሞኑን እንደ አሜሪካ እንግሊዝና መሰል ሀገራት መንግስታት የሚያደርጉትን ጣልቃ ገብነት የሚቃወሙ የተለያዩ መርሃ ግብሮች እየተከናወኑ መሆኑም የሚታወቅ ነው አንዳንድ የውጭ ሀገር መንግስታት በኢትዮጵያ ውስጥ ጉዳይ የሚያደርጉትን ተደጋጋሚ ጣልቃ ገብነት እንዲያቀሙ ዲፌንድ ኢትዮጵያ ግብረ ሀይል ጠየቀ በዩናይትድ ኪንግደም ዲፌንድ ኢትዮጵያ ግብረ ሀይል በአውሮፓ በሰሜን አሜሪካ ና በኢትዮጵያ ከሚገኙ ኢትዮጵያ ና ትውልድ ኢትዮጵያን ጋር በመተባበር በሀገር በየት የሚገኙ የሲቪክ ድርጅቶች ላቀረቡት ጥሪ አጋርነት ለመግለጽ ብሔራዊ ክብር በህብር በሚል መሪ ቃል በበይና መረብ የተቃውሞ ሰልፍ አካሂዷል ግብረ ኃይሉ ኢትዮጵያ የውስጥ ጉዳይ ጠልቃ እየገቡ ያሉ አንዳንድ ምዕራባውያን ሀገሮች ከኢትዮጵያ ጋር ለረጅም ዓመታት የቆየ ታሪካዊ ግንነት የነበራቸው መሆኑን አስታውሰውም በዚህ ዘመን ሉዓላዊት ሀገር በሆነችው ኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ታሪካዊ ግንነቱን ሊያበላሹ አይገባም ብለዋል የውጭ ሀገራት በኢትዮጵያ የሚያከናውናቸው መልካም ተግባራት እንዳሉ ጠቅሰው በአሁኑ ጊዜ በውስጥ ጉዳይ ላይ እያሳዩ ያሉ ጣልቃ ገብነት ከዚህ ግንነት ውጭ መሆኑን ገልጸዋል የኢትዮጵያ ሉዓላዊነትና አንድነት በሆነው የውስጥ ጉዳይ ላይ ጣልቃ በመግባት ለማንበርከክ ከሚደረገው ጥረት ፈጽሞ ተቀባይነት የሌለውም የራሳችንን ችግር ለመፍታት አቅሙ ያለንና ራሳችን የምናውቅ በመሆኑ ከኢትዮጵያ ውስጥ ጉዳይ ለእጃችሁን እንዳያነሱም ጠይቀዋል ኢትዮጵያን እድል ፈንታ የመወሰን መብቱ የዜጎች እንጂ የውጭ ሀገራት መንግስታት እንዳልሆኑ ያመለከቱ ሰልፈኞቹ የውጭ ሀገራት የኢትዮጵያ ያሉዋነዊነት ማክበር አለባቸው የታላቁ ዳሴ ግድብ ሁለተኛ ዙር ሙሌት ከማከናወን የሚያግደን የለም ምርጫውን ማካሄድ የውስጥ ጉዳያችን ነው የሚሉ መልክቶችን አስተላልፈዋል አክለው የዳሴ ግድብ ሁለተኛ ዙር የውሃ ሙሌት መከናወኛ ጊዜ በመቃረቡ የሀገር ሰላም እንዲደፈርስና እርስ በርስ ለማጋጨት የሚሰሩ ሀይሎችን ለመመከት ከምንጊዜውም በላይ በአንድነት ኢትዮጵያን መጠበቅ አለብን ብለዋል ኢትዮጵያ ወደ ዲሞክራሲ ለመሸጋገር የምታደርገውን ጥረት መላ ኢትዮጵያዊ እንዲደግፍም ጥሪ አቅርበዋል በህዝብ ምርጫ የሚሰየ መንግስት እንጂ አንዳንድ ምዕራባውያን ሀገሮች እንዳሻቸው የሚጠመዝዙትና ለራሳቸው ታዛዥ በመሆን የሚሰራ የመንግስት ስርዓት ለማስቀመጥ የሚደረገውን ጥረት ፈጽሞ የማይቀበሉት መሆን አመልክተዋል በዲፕሎማሲ ዘርፍ የሚደረገውን ጥረት በማገዝ ሁሉም በውጭ ሀገር የሚገኝ ዜጋ በኢትዮጵያ ላይ ጣልቃ ለመግባት የሚደረገውን ዘመቻ እንደ አባቶች ሁሉ የሀገር ሉላዊነት ለማስከበር የበኩል እንዲወጣም ጠይቀዋል ከኢትዮጵያ ላይ እጃችሁን አንሱ የሚለው ጣልቃ ገብነትን የሚቃወመው የኢትዮጵያን ድምፅ ተናክሮ እንደሚቀጥል አስተባባሪም አቶ ዘላለም ተሰማ ገልጸዋል በበይነ መረቡ ሰላማዊ ሰልፍ ከአምስት መቶ በላይ ተሳታፊዎች ተገኝተዋል ዘገባውን ያገኘ ነው በለንደን የኢትዮጵያ ኤምባሴ ነው